መዝሙረ ዳዊት መዝሙር 111 እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁዕ ነው። ዘሩ በምድር ላይ ኃያል ይሆናል። የጻድቃን ትውልዶች ይባረካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። እግዚአብሔር መሐሪና ይቅር ባይ ነው፣ አምላካችንም ጻድቅ ነው። ሩኅሩህ ይቅር ባይና ቸር ሰው ነገሩን በፍርድ ይፈጽማል። ለዘላለም አይታወክም፣ የጻድቅ መታሰቢያ ለዘላለም ይኖራል። ከክፉ ነገርም አይፈራም፣ በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ ለዘላለምም አይታወክም። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። ቀንዱም በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል ይቀልጣልም፣ የኃጥአንም ምኞት ትጠፋለች። መዝሙር 112 የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ፣ ድሃውን ከምድር የሚያነሳ፣ ምስኪኑንም ከመሬት ከፍ ከፍ የሚያደርግ፣ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ መካኒቱን በቤቱ የሚያኖራት፣ ደስ የተሰኘችም የልጆች እናት የሚያደርጋት። መዝሙር 113 ሃሌሉያ። እስራኤል ከግብፅ የያዕቆብም ወገን ከጠላት ሕዝብ በወጡ ጊዜ ይሁዳ መመስገኛው እስራኤልም ግዛቱ ሆነ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦቶች ዘለሉ። አንቺ ባሕር የሸሸሽ አንተም ዮርዳኖስ ወደ ኋላ የተመለስክ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። አለቱን ወደ ውሃ ምንጭ ባልጭቱንም ወደ ውሃ ኩሬ ለወጠ። ለእኛ አይደለም አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህና ስለ እውነትህ ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ። አምላካችንስ በላይ በሰማይ ነው፣ በሰማይም በምድርም እግዚአብሔር የፈቀደውን ሁሉ አደረገ። የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸው ትንፋሽ የለም። የሚሰሯቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልም ወገኖች ባርክ፣ የአሮንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን ሁሉ ባርካቸው። እግዚአብሔር በላያቸውና በልጆቻቸው ላይ ይጨምር። እናንተ ሰማይንና ምድርን ለሠራ ለእግዚአብሔር የተባረካችሁ ናችሁ። የሰማዮች ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጠ።
አቤቱ ሙታን የሚያመሰግኑ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እናመሰግናለን። መዝሙር 114 ሃሌሉያ። እግዚአብሔር የልመናዬን ድምፅ ሰምቶአልና ወደድኩት። ጆሮውን ወደ እኔ አዘንብሎአልና በዘመኔ ሁሉ ጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀትና መከራ አገኘኝ። የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው። አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርኩ፣ እርሱም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከድጥ አድኗልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 115 በተናገርኩት አመንኩ፣ እኔም እጅግ ታመምኩ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ሰንሰለቴን ሰበርክ። ለአንተ ምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙር 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ። መዝሙር 117 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የአሮን ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ እግዚአብሔርን የምትፈሩ ሁሉ ንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እነሆ በጠላቶቼ ላይ አያለሁ። በሰው ከመታመን በእግዚአብሔር መታመን ይሻላል። በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔርም ስም አሸነፍኳቸው። ለመውደቅም ተንገደገድኩ፣ እግዚአብሔር ግን አነሳኝ። ኃይሌም ስም አጠራሪም እግዚአብሔር ነው፣ እርሱም አዳኜ ሆነኝ። የደስታ ድምፅ በጻድቃን ማደሪያዎች ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግን ዘንድ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና አዳኝም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት፣ በእርሷ ደስ ይበለን ሐሴትንም እናድርግ።
አቤቱ እባክህ አሁን አድን። አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ቡሩክ ነው። ከእግዚአብሔር ቤት መረቅናችሁ። ጌታ እግዚአብሔር ተገለጠልን። እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ። አንተ አምላኬ ነህ፣ አመሰግንህም አለሁ። አንተ አምላኬ ነህ፣ ከፍ ከፍም አደርግሃለሁ። ሰምተኸኛልና አዳኝም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። መዝሙር 118 አሌፍ። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ብፁዓን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ብፁዓን ናቸው። ዓመፃን የሚያደርጉ ግን በመንገዱ አይሄዱም። ትእዛዛትህን እጅግ ይጠብቁ ዘንድ አንተ አዘዝክ። ሥርዓትህን እጠብቅ ዘንድ የሚቀና እስከሆነ መንገዴ ይቅና። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህንም እጠብቃለሁ፣ ለዘለዓለም አትጣለኝ። ቤት ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርኩ። አቤቱ አንተ ቡሩክ ነህ፣ ሥርዓትህንም አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላሰልኩ፣ መንገድህንም እፈልጋለሁ። ትእዛዞችህን አነባለሁ፣ ቃልህንም አልረሳም። ጋሜል ሕያው እንድሆን ቃልህንም እንድጠብቅ ለባሪያህ ስጠው። ዓይኖችን ክፈት፣ ከሕግህም ድንቅ ነገርን አያለሁ። እኔ በምድር ስደተኛ ነኝ፣ ትእዛዛትህን ከኔ አትሰውር። ነፍሴ ሁል ጊዜ ፍርድህን እጅግ ናፈቀች። ትዕቢተኞችን ገሰጽካቸው፣ ከትእዛዛትህ የሚርቁ ርጉማን ናቸው። ትእዛዝህን ፈልጌያለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ። ባሪያህ ግን ፍርድህን ያሰላስል ነበር። ምስክርህም ትምህርቴ ነው፣ ሥርዓትህም መካሬ ነው። ዳሌጥ ሰውነቴ ወደ ምድር ተጣበቀች። እንደ ቃልህ ሕያው አድርገኝ። መንገድህንና ምስክርህን ነገርኩ። ፍርድህን አስተምረኝ። የእውነትህን መንገድ እንዳስተውል አድርገኝ። ተአምራትህንም አሰላስላለሁ። ከሐዘን የተነሣ ሰውነቴ አንቀላፋች። በቃልህ አጠንክረኝ። የአመፃን መንገድ ከኔ አርቅ፣ በሕግህም ይቅር በለኝ። የእውነትህን መንገድ መረጥኩ፣ ፍርድህንም አልረሳሁም። አቤቱ ምስክርህን ተከተልኩ፣ አታሳፍረኝ። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥኩ። አቤቱ የእውነትህን መንገድ አስተምረኝ። ሁል ጊዜም እፈልጋታለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህን መንገድ ምራኝ። ልቤን ወደ ምስክርህ መልስ፣ ወደ ቅሚያም አይሁን። ከንቱ ነገርን እንዳያዩ ዓይኖቼን መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህ በቃልህ የተናገርከውን አጽና። ፍርድህ መልካም ነውና የተጠራጠርኩትን ስድብ ከኔ አርቅ። እነሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ። ዋው! አቤቱ ምሕረትህ ይምጣልኝ። አቤቱ ማዳንህ እንደ ቃልህ ነው። በቃልህ ታምኛለሁና ለሚሰድቡኝ በነገር መልስላቸዋለሁ። በፍርድህም ታምኛለሁና የእውነትን ቃል ከአፌ ፈጽመህ አታርቅ። ለዘለዓለም ዓለም ሁል ጊዜ ሕግህን እጠብቃለሁ። ትእዛዛትህንም ፈልጌያለሁና አስፍቼ እሄዳለሁ። በነገሥታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግም የወደድኳቸውን ትእዛዛትህን እናገራለሁ። እጆቼንም ወደ ወደድኳቸው ወደ ትእዛዛት አነሳለሁ፣ ፍርድህንም አሰላስላለሁ። ዛይ ለባሪያ ተስፋ ያስደረግከውን ቃልህን አስብ። ቃልህ ሕያው አድርጎኛልና ይህቺ በመከራዬ ደስ አሰኘችኝ። ትዕቢተኞች እጅግ አመፁ፣ እኔ ግን ከሕግ አልራቅኩም። ከጥንት የነበረውን ፍርድህን አሰብሁ። አቤቱ ደስ አለኝ። ሕግህን ከተው ኃጥአን የተነሣ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህን መዝሙር ሆነኝ።
አቤቱ በሌሊት ስምህን አሰብኩ፣ ሕግህንም ጠበቅኩ። ትእዛዛትህንም ፈልጌአለሁና ይህች ሆነችልኝ። ሄት እግዚአብሔር ክፍሌ ነው፣ ሕግህን ይጠብቁ አልኩ። አቤቱ በፍጹም ልቤ ወደ ፊት ለመንኩ፣ እንደ ቃልህ ይቅር በለኝ። ስለ መንገዶች አሰብኩ፣ እግሬንም ወደ ምስክር መለስኩ። ትእዛዝህን ለመጠበቅ ጨከንኩ፣ አልተጠራጠርኩምም። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ አመሰግንህ ዘንድ በእኩለ ሌሊት እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታ በምድር ሁሉ ሞላች፣ ሥርዓትህንም አስተምረኝ። ጤት አቤቱ እንደ ቃልህ ለባሪያህ መልካም አደረግ። በትእዛዛትህ ታምኛለሁና መልካም ምክርንና ጥበብን አስተምረኝ። እኔ ሳልጨነቅ ተጸጸትኩ፣ ስለዚህም ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህም ፍርድህን አስተምረኝ። የትዕቢተኞች ዓመፃ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረካ፣ እኔ ግን ሕግህን አነባለሁ። ፍርድህን አውቅ ዘንድ ያስጨነከኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ እጆችህ ሠሩኝ አበጃጁኝም፣ እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በሚገባም እንዳስጨነከኝ አወቅሁ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህም ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህ ይምጣልኝ፣ በሕይወትም ልኑር። ትዕቢተኞች ዓመፃን መክረውብኛልና ይፈሩ፣ እኔ ግን ትእዛዝህን አሰላስላለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ፣ እንዳላፍር ልቤ በፍርድህ ንጹሕ ይሁን። ካፍ ነፍሴ ወደ ማዳንህ አለፈች፣ በቃልህም ታመንኩ። መቼ ታጽናናኛለህ እያልኩ ዓይኖቼ ትድግናህን በመጠበቅ ፈዘዙ። በውርጭ እንዳለ ረዋት ሆኛለሁና ፍርድህን ግን አልረሳሁም። የባሪያህ ዘመኖች ምን ያህል ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛለህ? ኃጥአን ዋዛ ፈዛዛን ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዝህን ሁሉ እውነት ናቸው። በአመፃ አሳደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር። እኔ ግን ትእዛዛትህን አልተውኩም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሠረትካት፣ እርሷም ትኖራለች። ሁሉን ገዝተሃልና ቀኑ በትእዛዝህ ይኖራል። ሕግህ ትምህርቴ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህን ለዘላለም አልረሳም። እኔ የአንተ ነኝ፣ ፍርድህን ፈልጌአለሁና አድነኝ። ኃጥአን ያጠፉኝ ዘንድ ጠበቁኝ፣ ምስክርህን አስተውያለሁና የሥራውን ሁሉ ፍጻሜ አየሁ። ትእዛዝህን ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደድኩ! ቀኑን ሁሉ እርሱ ትምህርቴ ነው። ለዘላለም ለእኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ትእዛዝህ ትምህርቴ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝህን ፈልጌአለሁና ከሽማግሌዎች ይልቅ አስተዋልኩ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። አንተ አስተምረኸኛልና ከፍርድህ አልራቅሁም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ። ከትእዛዝህ የተነሳ አስተዋልኩ፣ ስለዚህ የአመፃን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅህን ፍርድ ጠብቅ ዘንድ ማልኩ አጸናሁም። እጅግ መከራ ተቀበልኩ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁል ጊዜ በእጅህ ውስጥ ናት፣ ሕግህን ግን አልረሳሁም። ኃጥአን ወጥመድን ዘረጉብኝ፣ ከትእዛዝህ ግን አልሳትኩም። የልቤ ደስታ ነውና ምስክርህን ለዘላለም ወረስኩ።
ለዘላለም ያለ ነቀፋ ትእዛዝህን አደርግ ዘንድ ልቤን መለስኩ። ሳምኬት አመፀኞችን ጠላሁ፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ አመፀኞች ከእኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ፣ ከተስፋዬም አታሳፍረኝ። እርዳኝም አድነኝም፣ ሁል ጊዜም ፍርድህን አነባለሁ። ምኞታቸው አመፃ ነውና ከሥርዓት የሚርቁትን ሁሉ አጐሳቈልካቸው። የምድር ኃጥአን ሁሉ ወንጀለኞች ናቸው። ስለዚህ ምስክርህን ወደድኩ። መፈራትህን በሥጋዬ ውስጥ አስማማ፣ ከፍርድህ የተነሣ ፈርቻለሁና። ፍርድህንና ጽድቅህን ሠራ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችም አይጋፉኝ። ዓይኖቼ ለማዳን ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝ፣ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ ያለው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የአመፃንም መንገድ ሁሉ ጠላሁ። ምስክርህ ድንቅ ነው፣ ስለዚህ ነፍሴ ፈለገችው። የቃልህ ነገር ያበራል፣ ሕፃናትንም አስተዋዮች ያደርጋል። አፌን ከፈትኩ፣ ልቦናዬንም አሰፋሁ፣ ትእዛዝህን ወድጃለሁና። ስምህን ለሚወዱ እንደምታደርገው ፍርድ ወደ እኔ ተመልከት፣ ይቅርም በለኝ። መንገዴንና አካሄዴን እንደ ቃልህ አቅና። ኃጢአትም ሁሉ ድል አይንሳኝ። ከሰው ቅሚያድነኝ፣ ትእዛዝህንም እጠብቃለሁ። በባሪያ ላይ ፊትህን አብራ፣ ፍርድህንም አስተምረኝ። ሕግህን አልጠበቅኩምና የውሃ ፈሳሾች ከዓይኖች ፈሰሰ። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጽድቅ አዘዝክ፣ እጅግም ቅን ነው። ጠላቶቼ ትእዛዝህን ረስተዋልና የቤትህ ቅናት አቀለጠኝ። ቃልህ እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናቅሁ ነኝ፣ ሕግህን ግን አልረሳሁም። ጽድቅህንም የዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኙኝ፣ ትእዛዝህ ግን ትምህርቴ ነው። ምክርህ ለዘላለም እውነት ነው፣ እንዳስተውል አድርገኝ፣ በሕይወትም አኑረኝ። በፍጹም ልቤ ጮኽሁ፣ አቤቱ ስማኝ፣ ፍርድህንም ፈለግሁ። ወደ አንተ ጮኽሁ፣ ስማኝ አድነኝም፣ ምስክርህንም ልጠብቅ። ወደ ተራሮች ደረስኩ፣ ጮኽኩም፣ ቃልህን ተስፋ አድርጌአለሁና። ዓይኖቼ ለመማለድ ደረሱ፣ ቃልህን እናገር ዘንድ። አቤቱ እንደ ይቅርታህ ቃሌን ስማ፣ እንደ ፍርድህ ሕያው አድርገኝ። በአመፃ የከበቡኝ ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገዶችህም ሁሉ የቀኑ ናቸው። ለዘላለም እንደ መሠረትካቸው ከቀድሞ ጀምሮ ምስክሮችህን አወቅሁ። ሕግህን አልረሳሁምና ችግሬን ተመልከት አድነኝም። ፍርዴን ፍረድ አድነኝም፣ ስለ ቃልህም ሕያው አድርገኝ። ሕይወት ከኃጥአን የራቀ ነው፣ ፍርድህን አልፈለጉምና። አቤቱ ይቅርታ እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝና ያስጨነቁኝ ብዙዎች ናቸው፣ ከምስክርህ ግን ፈቀቅ አላልኩም። ቃልህን አልጠበቁምና ሰነፎችን አይቼ አዘንኩ። ትእዛዝህን እንደወደድኩ ተመልከት። አቤቱ በይቅርታህ ሕያው አድርገኝ። የቃልህ መጀመሪያ እውነት ነው፣ ፍርድህም ሁሉ ለዘላለም እውነት ነው። አለቆች በከንቱ አሳደዱኝ፣ ከቃልህ የተነሣ ግን ልቤ ደነገጠብኝ። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። አመፃን ጠላው ተጸየፍኩም፣ ሕግህን ግን ወደድኩ። ስለ እውነት ፍርድህ 7 ጊዜ በቀን አመሰግንሃለሁ። ስምህን ለሚወዱ ብዙ ሰዎች ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንህን ተስፋ አደረግሁ፣ ትእዛዛትህንም ጠበቅሁ። ነፍሴ ምስክርህን ጠበቀች፣ እጅግም ወደደችው። አቤቱ መንገዶችህ ሁሉ በፊትህ ናቸውና ትእዛዝህንም ምክርህን ጠበቅሁ። አቤቱ ልመናዬ ወደ አንተ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ፍርድህን አስተምረኸኛልና ከንፈሮች ምስጋናህን ይናገራሉ፣ ትእዛዛትህ ሁሉ ጽድቅ ናቸውና።
አንደበቴ ቃልህን ተናገረ። ትእዛዛትህን ወድጃለሁና ቀኝህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህም ትምህርቴ ነው። ነፍሴ ትኑርልኝ ላመስግንህም፣ ፍርድህም ይርዳኝ። እንደ ጠፋ በግ ተዘነጋሁ፣ ትእዛዛትህን አልረሳሁምና ባሪያህን ፈልገው። መዝሙር 119 አቤቱ በተጨነቅሁ ጊዜ ወደ አንተ ጮኽሁ፣ ሰማኸኝም። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ ቋያ የኃያል ፍላጾች የተሳሉ ናቸው። መኖሪያዬ የራቀ እኔ ወዮልኝ። በዘላን ድንኳኖች አደርኩ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ታገሰች። እኔ ሰላማዊ ስሆን በተናገርኳቸው ጊዜ በከንቱ ይጠሉኛል። መዝሙር 120 ዓይኖቼን ወደ ተራሮች አነሳው። ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከትን አይሰጣቸውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህንም ይጠብቃት ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትህንና መግባትህን ይጠብቅ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 121 ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት። እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆኑ የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና የዳዊት ቤት ዙፋኖች የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብር ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ደህንነትሽን ፈለግሁ። መዝሙር 122 በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብን እጅግ ጠግበናልና የባለጠጎችን ስድብና የትዕቢተኞችን ውርደት ነፍሳችን እጅግ ጠገበች። መዝሙር 123 እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ የመዓት ቁጣቸውን በላያችን ባነሱ ጊዜ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርኩ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርኩ ነበር። ነፍሳችንም ከጎርፍ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳን። ረድኤታችን ሰማይንና ምድርን በፈጠረ በእግዚአብሔር ስም ነው። መዝሙር 124 በእግዚአብሔር የታመኑ እንደ ጽዮን ተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከቧታል፣ ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፃ እንዳይዘረጉ እግዚአብሔር የኃጥአንን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለቸሮች ልባቸውም ለቀና መልካምን አድርግ። ወደ ጠማማነት የሚመለሱትን ግን
አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። መዝሙር 125 እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን ሞላ፣ አንደበታችንም ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገርን አደረገላቸው አሉ፣ ደስተኞችም ሆን። አቤቱ በአዜብ እንዳሉ ፈሳሾች ምርኳችንን መልስ። በልቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የተጣሉ ሰዎች ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127 እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምህን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካምም ይሆንልሃል። ሚስትህ በቤት እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችህም በማዕድህ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነት ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። መዝሙር 128 እስራኤል እንዲህ ይበል፣ ከትንሽነቴ ጀምሮ ሁል ጊዜ ተሰለፉብኝ። ከትንሽነቴ ጀምሮ ሁል ጊዜ ተሰለፉብኝ፣ ነገር ግን አልቻሉኝም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውንም አበዟት። እግዚአብሔር ጻድቅ ነው፣ የኃጥአንን አንገታቸውን ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶቹን ለሚሰበስብም እቅፉን እንደማይሞላ ይሁን። በመንገድም የሚያልፉ የእግዚአብሔር በረከት በእናንተ ላይ ይሁን፣ በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 አቤቱ አንተን ከጥልቅ ጠራሁህ። አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚያደምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ፣ አቤቱ ማን ይቆማል? ይቅርታ ከአንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደረግኩህ፣ ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔር ዘንድ ይቅርታ፣ በእርሱም ዘንድ ብዙ ማዳን አለና፣ እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል። መዝሙር 130 አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆች ጋር ከእኔም ይልቅ ከሚከብሩ ጋር አልሄድኩም። ራሴን አዋረድኩ እንጂ ለነፍሴ ዋጋዋን ትሰጣት ዘንድ የእናቱንም ጡት እንዳስጣሉት በቃሌ ጮኽኩ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።